በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ ጊዮርጊስ ለጽንሰትከ ወለልደትከ። ቅዱስ ጊዮርጊስ ሆይ በአምላካችን በኢየሱስ ክርስቶስ በዓለ መስቀልና በክብር እመቤታችን በቅድስት ድንግል ማርያም ክብረ በዓል ዕለት ለገጠማቸው ክቡር ጽንሰትህና ብሩክ ልደትህ ሰላም ላለው። ጊዮርጊስ ሆይ ጨካኝና ቁጡ በሆነው በዱዲያኖስ አደባባይ ልዩ ልዩ ተአምራትን እንደማድረግህ በጠዋት በማታ በከንቱ ነገር የሚነሳሱብን ጠላቶቻችንን ሁሉ እንደ አመድ በነው እንደ ጢስ ተነው ይጥፉ። ለዝክረ ስምከ። ጊዮርጊስ ሆይ ለስም አጠራርህና ለተቆላዘመው ለተሸለሸለው የራስ ፀጉርህ ሰላም ላለው። ብሩህ ወጽዱል ለሆነው ፊትህና ርዕስህም ሰላም ላለው። ተአምረኛው ሰማዕት ሆይ አምላካዊ ሥልጣነ ኃይል የተጎናጸፍንህና የማዳንክን መስቀል በራሳችን ላይ አቀዳጅ። ገድለ ወንጌልንም በልቦናይ ሰሌዳ ላይ ጻፍ። ለቀራንብቲከ። ጊዮርጊስ ሆይ ጽዱላት ለሆኑት ቀራንብቶችህና ብሩሃት ለሚሆኑ አዕይንቶችህ ሰላም ላለው። የሮማን ክፋይ ለመሰሉት ጉንጮችህና አዕዛኖችህም ሰላም ላለው። ጊዮርጊስ ሆይ የሰማዕታት ሁሉ አለቃ እንደመሆንህ ቀድሞ 70 ነገሥታትን እንደደመሰሳቸው ነበልባላዊ በምትሆን ጸሎትህ ጠላቶቻችንን ደምስሳቸው። ለአናፊከ። ጊዮርጊስ ሆይ እንደ ቀይ ሐር ፈትል ኩብ ለሚመስሉት ለከናፍሮችህ ለአናፎችህ ሰላም ላለው። እንደዚሁም ለጽዱዋን አስናኖችህና አፍህ ሰላም ላለው። ተአምረኛው ሰማዕት ሆይ ቀድሞ የቢፋምን ልጅ ከስሕበት ኃጢአት ሰውነቱን እንደቀደስከው መንግሥተ ሰማያትን ለመውረስ እንበቃ ዘንድ ሰውነታችንን በፍጹም መቅደስ ቀድሰው ከኃጢአት ርኩሰት ንጹሕ አድርገን። ለልሳንከ። ጊዮርጊስ ሆይ የምስጋና አውታረ መዝሙር ለሆኑት ቃልህና አንደበትህ ሰላም ላለው። የምስጋና ቁርባን ለሚነገርባቸው ጉሮሮህና እስትንፋስህም ሰላም ላለው። ተአምር ሰሪው ሰማዕት ሆይ ሙታንን የማንሳት ሥልጣን ተሰጥቶአልና አቤቱ ብሩክታዊትን ከአፈ ዘንዶ እንዳዳንካት እኛንም ከዕለተ እኪት ከዘመነ መንሱት በጸሎት አድነን። ለክሳድከ። ጊዮርጊስ ሆይ የመቆረጥና የመመተር ፍርድ ለተፈረደባቸው መታክፍቶችህና ክሳድህ ሰላም ላለው። ለተገረፈው ዘባንህና ለተቸነከረው እንግዳህም ሰላም ላለው። ኃያሉ ሰማዕት ሆይ እኛን ምስኪኖቹን አገልጋዮችህን ከሃይማኖት መራቆት ከምግባር እጦት ታድነን ዘንድ እንማልድሃለን። ልብሰ ተጋድሎህን በበጉ በክርስቶስ ደም አጥበህ ከአላውያን ቀማኞች ከካህዲያን ወንበዴዎች ጠብቀህ ክብረ ልብስህን በክብር ለመልበስ በቅተሃልና። ለሕፅንከ። ጊዮርጊስ ሆይ አስራ አዕዳውህን ለሚያንቀሳቅሰው ወርችህ ሰላም ላለው። ዳግመኛም የተአምራት መምህር ለሆነው ክንድህና እደ ኩርና ሰላም ላለው። ተአምር ሰሪው ሰማዕት ሆይ ትግለ ሕይወትህ ስነ ተጋድሎህን መድኃኒት የሆነን ዘንድ ፈጽመን እንማልድሃለን። ለእመትከ። ጊዮርጊስ ሆይ ለክብርተ ክንድህና ተባባሪዋ ለሆነችው መዳፍህም ሰላም ላለው። እንደዚሁም ለጣቶችህና እንደ ዕንቁ ፈርጥ ለሚያበሩ የእጆችህም ማጽፋር ሰላም ላለው። ተአምር ሰሪው ሰማዕት ሆይ የሰማዕታትና የጭፍሮቻቸው ሁሉ አለቃ ነህና አቤቱ በጥበብህ ከባሕረ ሐዘን አሻግረን። በባሕር ላይ መሄድ ያልለመደ የባሕርን ጠባይ ሊያውቅ አይችልምና። ለገቦከ። ጊዮርጊስ ሆይ እንደ መስተዋት ለሚያንጸባርቀው ከርስህ ሰላም ላለው። ዳግመኛም እንደ ብርሌ ጽሩይ ለሆነው ልቦናህ ለመንትዮች ኩላያቶችህ ሰላም ላለው። አባታችን ጊዮርጊስ ሆይ በሕያው ክርስቶስ ሕያው ነህና አፈሩ ሳር ቅጠሉ የመዓዛው ሽታ ልቦናን ወደሚመስጠው አገርህ በአምባ ፈረስ አፈናጥነህ ትወስደን ዘንድ እንማልድሃለን። ለሕሊናከ። ጊዮርጊስ ሆይ ለውስጣዊ ገንዘቦችህና ሐሳቦችህም ሁሉ ከቶ ችሎታ ሳይኖረን ደፍረን ሰላም እንላለን። ተአምር ሰሪው ሰማዕት ሆይ አዲሱን የወይን ድርሰት በማከታተል አጠጣን። የኖረ የወይን ጠጅ በእኛ ዘንድ አለና እኛም እኮ አዲሱን የምስጋና ወይን ጠጅ እናቀርብልሃለን። ለአቋከ። ቅዱስ ጊዮርጊስ ሆይ ለተከበሩት አቋጾችህና ጽኑ ለሆነው ወገብህ ሰላም ላለው። ከሁለቱ አጋሮችህም ጋር ለአብራኮችህም ሰላም ላለው። ተአምር ሰሪው ሰማዕት ሆይ የምክርና የጥበብ መገኛ ነህና ከዚህ ዓለም የጨለማ ፀሐይር ጋር በኃይለ ጸሎተ ተድላ ደስታ ወዳለበት ወደ ሰማያዊት ጉባኤ አሳርገን። ለሰኮናከ። ቅዱስ ጊዮርጊስ ሆይ ከሁለቱ ተረከዞች ጋር ለጫማዎችህም ሰላም ላለው። እንደ ከበረ ዕንቁ ለሚያበሩት ለእግር ጽፍሮችህና ጣቶችህም ሰላም ላለው። ተአምር ሰሪው ሰማዕት ሆይ
ደረቁን ምሰሶ በማለምለም ተአምራትን ገልጸሃልና ከጽኑ መከራ በጸሎት አድነን። ሰውን ለስቃይ የሚዳርጉ ረሃብ ቸነፈር ከእነርሱ ይፈልቃሉና። ለቆምከ ቅዱስ ጊዮርጊስ ሆይ የዘንባባ በቀልት ለሚመስለው ስነ ቆምህ ሰላም ላለው፣ እንደዚሁም ለስነ መልክህና ለጸአተ ነፍስህ ሰላም ላለው። ተአምር ሰሪው ጊዮርጊስ ሆይ የማስተዋልና የጥበብ መከታ ነህና ደመና ዝናማትን እንደሚያዘንብ ፍጹም የሆነ የሕይወት መንፈስ ከፈጣሪ ዘንድ ላክልን። ለግንዘተ ሥጋከ ቅዱስ ጊዮርጊስ ሆይ መካነ መቃብሩ በልዳ አገር ለሚገኘው ግንዘተ ሥጋ ሰላም ላለው፣ ከድንግል ማርያም ፍልሰት ጋር ለሚተባበረው ፍልሰትህም ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ የእልፍ አእላፍ ጭፍራ ኃይል አለቃ እንደመሆን መጠን ኅብረ መልኳ መስታወት ጠፈሯ መብረቅ ወደ ሆነው ብርሃናዊት አዳራሽ በረድኤት ነጥቀህ ወደዚህ አስገባን። አኮ አኮ ቅዱስ ጊዮርጊስ ሆይ መጻሕፍትንና ድርሳናትን በማብዛት ሳይሆን በጥቂት ቃላት ብቻ የአፍ ምስጋና አቀርብልሃለሁ። ተአምር ሰሪው ሰማዕት ሆይ ፈዋሴ ዱያን እንደመሆንህ ከወፍ በሽታ ፈውስ የምታድነህና ልመናችንንና ጸሎታችንን ዘወትር ቸል ሳትል ስማን። ከሱ በሺህ የሚቆጠሩ ልዩ ልዩ ነገሮች ይተላለፋሉና። ሰላም ለከ የልዳው ጊዮርጊስ ሆይ ለአንተ ሰላምታ ይገባል። ፈረሰኛው ጊዮርጊስ ሆይ ሰላምታ ይገባሃል። የተወደደው የልጇ የኢየሱስ ክርስቶስና የድንግል ማርያም እውነተኛ ምስክር ሆይ ሰላምታ ይገባሃል። የጥበብ መገኛዋ አዳራሽ ሆይ ሰላምታ ላንተ ይገባሃል። ሰላም ለከ ስለ ኢየሱስ ምስክርነት ልዩ ልዩ ስቃዮችን የታገሰ ጊዮርጊስ ሆይ ሰላምታ ይገባሃል። ሥጋህ ለአራት ለስድስት ክፍል የተከፋፈለው ጊዮርጊስ ሆይ ናርዶስ ከሚባል የሽቱ አበባ ይልቅ መዓዛ ይጥመናልና ሰላምታ ይገባሃል። ሰላም ለከ ቅዱስ ጊዮርጊስ ሆይ ጥበብ አሳደገች ማደሪያዋም አደረገች። በተሰጠህም ቃለ አእምሮ በሴትዮዋ ያደረውን ጸላዔ ሰናይ አስወጥተህ ሰደድክ። ጊዮርጊስ ሆይ ስለዚህም ስመ መንታ ተባልክ። ሰላም ለከ ቅዱስ ጊዮርጊስ ሆይ የመታሰቢያ ዜና እጅግ ለሚጥመው ፈጽሞም ለሚያምረው ሰላምታ ይገባል። ጼና መዓዛህም ከዱር አበባው ሽታ ይልቅ የጣፈጠ ነው። ጊዮርጊስ ሆይ ዕንቁ ባሕሪ ነህ እኮን። ሰላም ለሀገሩ ስለ ቀናችሁ ሃይማኖት ነፍስህን አሳልፈ የሰጠህ ጊዮርጊስ ሆይ ሰላምታ ይገባሃል። ጊዮርጊስ ሆይ በልዩ ልዩ ቅመም ተቀምሞ ከሚሰራ ሽቶ ይልቅ በብዙ ዋጋ የማይገኝ መዓዛው የጣፈጠ ሽቶ አንተ ነህ። ሰላም ለከ ቅዱስ ጊዮርጊስ ሆይ የዘንባባ በቀልት ለሚመስለው ስነ ቆምህ ሰላም እላለሁ። ሰማዕቱ ጊዮርጊስ ሆይ አዕዋፈ ገነት በአንተ ጥላ ስር ይጠለላሉ። እነዚህም በጌታ በኢየሱስ ክርስቶስ ስም አሳምነህ ያጠመካቸው ልብሰ ጥምቀትን የተላበሱ ምዕመናን ናቸው። ሰላም ለከ ቅዱስ ጊዮርጊስ ሆይ በአፋችን ብቻ ሳይሆን ከልባችን እንወድሃለንና ሰላም እንልሃለን። ስለዚህ አባት ሆይ ምስጋናችንን አታቃልብን፣ ተቀብለ ዋጋችንን አሰጠን እንጂ ለኛ ለድሃዎቹ ንጹሕ ወርቃችን አንተ ጊዮርጊስ ነህና። ሰላም ለከ የማርያም አገልጋዩዋ ጊዮርጊስ ሆይ ሰላም እልሃለሁ። ከጽጌረዳ አበባ ይልቅ መዓዛ ሃይማኖትህ ለሚጣፍጠው ጊዮርጊስ ሆይ ሰላም እልሃለሁ። የልዳው ኮከብ ጊዮርጊስ ሆይ ሰላም እልሃለሁ። ሰላም ለሀገሩ፣ ሰላም ለሀገሩ፣ ሰላም ለደብሩ፣ ሰላም ለመቃብሩ። የአንባ ላይ ፈረሱ እግሩ በቆመበት በዚያ በከናፍሮቹ ይሳመን፣ ወደ ሀገሩም ይውሰደን። የቅዱስ ጊዮርጊስ ፍቅሩ እጅግ አስጨንቆናልና። ኦ ፍጡነ ረድኤት ለደካማውም ለብርቱም ለእርዳታ ፈጥነ የምትደርስለት ጊዮርጊስ ሆይ ደግነትህ በጎነትህ ከመጠን በላይ ነው እኮን። በአማላጅነት ለሚተማመኑትም ነፍስ ሁሉ ዋስ ጠበቃ ነህ እኮን። ከቂም በቀል ንጹሕ በመሆን እንደ ክብርት እመቤትህ እንደ ማርያም ርኅሩህ ልብ ነህና። ኦ ፍጡነ ረድኤት ጊዮርጊስ ሆይ ከላይ ባለ በሰማይ ከታች ባለ በምድር በብዙ ወገን ለእርዳታ ፈጥና አደራረስህ የኤፍራታ ርግብ የተባለችው እንደ እመቤትህ ማርያም ነው እኮን። በመሆኑም በእናትህ በቴዎብስቲያ ስም እንደ ስምህ መንታነት የባለሟልነት ስምህን ትሰጠን ዘንድ ቃል ኪዳን ትገባልን ዘንድ እንማልድሃለን። ኦ ፍጡነ ረድኤት ቅዱስ ጊዮርጊስ ሆይ አንተም በመታመን ለጠራ ሁሉ ፈጥነ ስትደርስለት ከአውሎ ንፋስ ይልቅ በተፋጠነ ሩጫ ነው እኮን። ጊዮርጊስ ሆይ የዘወትር ጸሎታችንንና
የቃላችንን የልመና ጩኸት ትቀበል ዘንድ ለይቅርታና ለምህረት ፈጥነ ወደኛ ቅረብ። ኦ ፍጡነ ረድኤት ፈጥኖ ደራሹ ጊዮርጊስ ሆይ ለጠላታችን መሳለቂያ አታድርገን፣ ለሚተነኳኮሉንም መሰደቢያ አታድርገን፣ ለክፉ ጎረቤታችንም መዘባበቻ አታድርገን። አባታችን ጊዮርጊስ ሆይ የልባችንን ሐዘን ስንነግር ፈጥነ ጸሎታችንን ስማን፣ ነገራችንንም አድምጠን። ያዘኑትን የምታረጋጋ ሆይ ወደኛ ቅረብ፣ በአጠገባችንም ተገኝተ አለሁላችሁ በለን። ኦ ፍጡነ ረድኤት ፈጥኖ ደራሹ ቅዱስ ጊዮርጊስ ሆይ አሁንም ለጠላታችን መሳለቂያ አታድርገን። አባታችን ጊዮርጊስ ሆይ የምንነግርህን ባለመናቅ ተቀብለ ልጆቼ፣ ወዳጆቼ፣ አገልጋዮቼ፣ ታዛዦቼ ይኸው ደረስኩላችሁ በለን። ኦ ፍጡነ ረድኤት ፈጥኖ ደራሹ ቅዱስ ጊዮርጊስ ሆይ እንደ ወይን ጠጅ ልብን ደስ የምታሰኝ ነህ እኮን፣ ሐዘንን ታስረሳለህና። ቅዱስ ጊዮርጊስ ሆይ ልመናችንን ፈጥነ ስማ። በባህር ላይ የምንንሳፈፈውን በየብስ የምንነግደውን ሁሉ ፈጥነህ እርዳን፣ እምነታችንን በአንተ ላይ አድርገናልና። ኦ ፍጡነ ረድኤት የእግዚአብሔር እውነተኛ ምስክሩ ፈጥኖ ደራሹ ሰማዕት ኃያሉ ጊዮርጊስ ሆይ በየዕለቱ እርዳታ አይለየን። የዚህ ዓለም ነጋዴ ያለ ትርፍ መውጣት መውረድ ከንቱ ድካም ነውና። አፍጣኒተ ረድኤት በችግርና በመከራ ጊዜ ከዓይን ጥቅሻ ይልቅ ለእርዳታ ፈጥነሽ የምትደርሽ ድንግል እናቴ ማርያም ሆይ በላባ ቤት ሳለ ለያዕቆብ ረዳቱ አንቺ ነበርሽ እኮን። ድንግል ሆይ በፍጹም ሐሳቧ በፍጹም ልቦናዋ አንቺን የማትወድ ሰውነት ከወገኖቿ ተለይታ ትጥፋ ትደምሰስ። ምንተኑ እመቤቴ ማርያም ሆይ ስላደረግሽልኝ ውለታ ሁሉ ከቶ ምን አይነት ዋጋ ነው የምከፍልሽ? ቸርነትን የምትወጂ እመቤቴ ሆይ የእኔን ኃጢአት ብትከታተይ ለአንዲት ሰዓት እንኳ መቆየት ባልቻልኩም ነበርና ቸርነትሽ አማላጅነትሽ ይደረግልኝ። ሃይማኖተ ስሉስ ቅዱስ ቅዱስ ጊዮርጊስ ሆይ የስሉስ ቅዱስን ሃይማኖት ስታስተምር ከአላውያን ነገሥታት ጋር ለ7 ዓመታት የተጋደልክ ታላቅ አርበኛ ነህ እኮን። ኃያሉ ጊዮርጊስ ሆይ ድካም የማይሰማህ ትጉ ገበሬ ነህና ዳግመኛ እንዳይጣሉን እንዳይተናኮሉን ጠላቶቻችንን እንደ ጢሳትነህ እንደ ጉም አብንነህ ፈጥነህ አጥፋቸው። 7 ዓመተ ቆራጡን የእግዚአብሔርን ጭፍራ ቅዱስ ጊዮርጊስን ሥጋውን በክፍል በክፍል እየቆራረጡ በእሳት እያቃጠሉ ሐመደ ሥጋውን በነፋስ እየበተኑ አላውያን ነገሥታት ለ7 ዓመት አሰቃዩት። በዚህም ሙሉ በተቀበለው መከራ በእግዚአብሔር ዘንድ ክብሩ ታላቅ ነው። በመጽሐፍ እንደተመለከትነውና በጆሮም እንደሰማነው ከሰማዕታት ሁሉ በአላውያንና በመናፍቃን ዘንድ እጅግ የሚያስፈራ ታላቅ ባለ ግርማ ሰማዕት ነው። ቅድስት ቤተ ክርስቲያንም የኢየሱስ ክርስቶስ ክቡር ሰማዕት መሆኑን አምና በፍጹም ክብር ታከብረዋለች። አቤቱ አምላካችን ሆይ ለታላቁ ሰማዕት ለቅዱስ ጊዮርጊስ በአንተ ዘንድ ባለሟልነትን በመናፍቃንና በአላውያን ዘንድ የመፈራትን ግርማ እንዳጎናጸፍከው ለእኛ የወንጌል ልጆች የምንሆን ለአገልጋዮችህም በግዙፍ አካልና በረቂቅ መንፈስ ሊተናኮሉን በሚመጡ ጠላቶቻችን ላይ ድል የመንሳትን አክሊል አቀዳጀን። አሜን። አቤቱ የጊዮርጊስ አምላክ ሆይ ማረን። አቤቱ የጊዮርጊስ አምላክ ሆይ ራራልን። አቤቱ የጊዮርጊስ አምላክ ሆይ ይቅር በለን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። ይህን ጸሎት ምስጋና ወይንም ቃል እግዚአብሔር በቅርብም በሩቅም ስትከታተሉ ለቆያችሁ አሜን እያላችሁ በአሜነ በረከትም ስትሳተፉ ለቆያችሁ በጸሎት እንድናስባችሁ ለጠየቃችሁንም ለበትረ ማርያም ወለተ ኪዳን ለአጸደ ማርያም ለፈቃደ ማርያም ለወለተ ማርያም ወለተ መድህን ዓመተ ኢየሱስ ኃይለ ጊዮርጊስ ማሪቱ ኃይሉ ኃይለ ሚካኤል አስካለ ማርያም ፍቅርተ ሥላሴ ወለተ ሐና ገብረ አብ ተስፋ ማርያም ኃይለ ገብርኤል ፍቅረ ማርያም አምደ ሚካኤል ወለተ ሚካኤል እንደዚሁም አሁን ስማችሁን ያልጠሯችሁን ጨምሮ ከነ ቤተሰባችሁ በሕይወት በጤና ያቆያችሁ። ዕድሜ ዘመናችሁ ይባረክ። ሥራችሁን የሰመረ ቀናችሁን ያማረ ኑሯችሁን የከበረ ጸሎታችሁን የተሰማ ያድርግላችሁ። አሜን። ዘወትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም ሰብስክራይብ፣ ላይክ፣ ሼር እንድታደርጉ እኔ ደካማ የምሆን አገልጋያችሁንም በጸሎት እንድታስቡኝ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም
ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን። አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት